ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሰናኢዐ አልማዕሩፍ ተቂ መሳሪዐ ሱ። መልካም ስራዎች መጥፎን አወዳደቅ ይጠብቃል። ወላሂ ወላሂ አላህ እናንተ መሃል የምታቋቸው የሰራሃት መልካም ስራ መጥፎ ቀን ላይ ይደርስልሃል። ታዲያ እንደ ቤቷ ቁጭ ብላ ምግብ ለመመገብ ምግቡን አንስታ አፏ ላይ ስታደርሰው ከውጭ አንድ ምስኪን ይጮኻል። አልጁ አልጁ ረሃብ ፈጀኝ፣ እርሐሙኒ የርሐምኩም አላህ እዘኑልኝ አላህ ይዘንላችሁ ይላል። ቤቱስ ምንም ነገር የላትም ከዚች ጉራሽ ውጭ። ምን ታድርግ? አፏ ውስጥ ልትከተው የነበረችውን አወጣችና ለዚህ ምስኪን ሰጠችው። ከራሷ በላይ እሱን አስቀደመች። ይችን ስራ ለካ አላህ አዳንቆ መዝግቧት ነበር። ቀናት አለፉ። አንዴ ስራ እየሰራች በረሃ ላይ ወጣ ልጇን ህፃኑን ልጅ ልብሱን አንጠልጥሎት መሮጥ ጀመረ። ተኩላ መጥቶ እዚህ ጋር በጥርሱ ይዞት በበረሃው ይዞት መሮጥ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈአርሰለ ኢለይህ መለከን፣ አላህ መላኢካ ላከ የወዳጁን ልጅ ሊጠብቅ። ካፉ አውጥተህ ውሰድላት። መላእክው መጣና ከዚህ ተኩላ አፍ አውጥቶ ልጇን ይዞላት ሄደ። ደንግጣ እያለ በር ላይ ሰው ቁሟል። ማና አንተ? እሱ ምን አለ? እኔ መላኢካ ነኝ። እነላህ ዩቅሪኡኪ ሰላም፣ አላህ ሰላምታ ያቀርብልሻል። አላሁ አክበር። አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል። ሀዚህ ሉቅማ ቢዛከ ሉቅማ፣ እቺ ከተኩላፍ አውጥተን ያመጣንልሽ ጉራሽ ካፍሽ አውጥተሽ በሰጠሽ ጉራሽ ለውጠንሻል። ጉራሽ በጉራሽ ተክቼሻለሁ በላታል። ኢታር ከመጥፎ አወዳደቅ ለሌሎች ስትኖር አላህ ይጠብቀሃል። ለወንድሙ ሓጃ ይቆመ አላህ ለሱ ሓጃ ይቆምለታል። ወንድሙን ሳጋልጦ ሚሰጥ አላሁ አክበር። ኢታር ዱንያም አኸራም ላይ ትልቅ ትሩፋት አለው። ወንድማማችነትን ያጠብቃል። አንድ ሰው መልካም የዋለለትን ሰው መቼም አይረሳው፣ እንደ ጥሩ ሰው ነው የሚያየው። አንዴ አንድ ባለጸጋ ሀብታም ሰው ነበር፣ ብዙ ጓደኞች አሉ። ለብዙዎቹ ደይን እዳ ያበድር ነበር፣ ያበድራቸው ነበር። አንዴ ታዲያ ታመመ። ቤት ቁጭ ብሎ እያለ የሚጠይቀው ሰው ጠፋ፣ የሚጠይቀው ሰው አጣ። እኔ የተከበርኩ ሀብታም ስንቱን ያበደርኩ ደግ ሰው እንዴት ታምም የሚጠይቀኝ አጣለሁ? ሰው ሲያማክር አይ ባለ እዳዎቹ እዳውን መክፈል ስላልቻሉ አይንም ማየት ፈርቶ ነው። ግልጽ ነው፣ ይከብደዋል። እንዴት ብለው ይምጡ? እንደዛ ነው አለው። ይሄ ብር ከወንድሞቼ የቆረጠኝ ሰው ጠራና ገበያ ወጣ አዋጅ ብላል። ከእገሌ እዳ ያለበት ሰው ከእዳ ነፃ ናችሁ ብለህ እወጃል። ወጡ አዋጅ አለ። ሙአሪኮቹ ታሪክ ዘጋቢዎቹ ምን ይላሉ? ከሰዓት የበሩ ቋሚ ተሰብሮ አደረ በሚጠይቀው ሰው ብዛት። ሰውየው አፉ ብለው ወንድምነትን ገዙ። ከብር ወንድም ይበልጣል። ብሬ ይቅርብኝ፣ ወንድሞቼ ይሻሉኛል። በአኸራ ደግሞ ኢታር የሚሰጠው ጥቅም ጀነትን ያወርሰናል። ማራኪ ታሪክ እናታችን አኢሻን ያስገረመውን ሐዲስ ልንገራችሁና ምናልባት ፕሮግራሜን ወደ ማጠቃለል እሄዳለሁ። ይህ ሐዲስ ቡኻሪ ላይ የተዘገበ ሐዲስ ነው። እናታችን አኢሻ ምን ትላለች? ጃአት ምስኪነቱን ተሕሚሉ ብነተይን ለሃ፣ አንዲት ምስኪን ወደ ቤቴ መጣች፣ ሁለት ሴት ልጆቿን ይዛለች፣ እርቧታል። ከዛም እባካችሁ ለግሱን እርቦናል ስትል ከረሱል ቤት የነበረው ያኔ አኢሻ ቤት ቴምር ብቻ ነው፣ ሶስት ቴምር ሰጠዋት፣ ያለችንም እሱ ነበር ትላለች። ሁለቱን አንዳንዱን ለሁለት ልጆቿ ሰጥቶች ብሉ ብላ አንዷን ለሷ ያዘች። ሁለቱ ልጆቿ ቶሎ ጉርስ ጉርስ አድርገው እናታቸው አፍ ያለችው ማየት ጀመሩ። ስጭን እያሉ ማማ ብይን
አብይን ሲሉ ሆዶ አልቻለ ፍሬውን አውጥታ ከሁለት ገምሳ ለሁለቱ ሰጠቻቸው ሷሳት በላ ነሱን አፈረት አስቀደመች እናታችን አይሻ የእዝነቷ ማርኮን ረሱል ሰለላሁ ዐለይሂ ወሰለም እንደገቡ ይህን ታሪክ ነገርኳቸው አንዲት ምስኪን መጣ የሰራችው ታሪክ ልቤን ማረከኝ እንዴት ያለሽ ደግ ሰው ናት አለቻቸው ለካ ረሱል ወደ ቤት ሲመጡ ከላይ ዜና ተነግሯቸዋል ስለዚህ ሴት فقال النبي نبي منالو ان الله قد اوجب لها الجنه واعتقها من النار الله لذيذ سو بزيزنتوا لجوچوان بماسقدما جنتن صفولاتال كسات نزاوتطاتال لليلوچ منور لليلوچ ماسز اسلمنا اندي عينت مندا يسطوا